ሰላም ውዲዝ ስክሪት ትሬኒንግ ኢንስቲትዩት ተማሪዎችና ቤተሰቦች ሰላማችሁ ይብዛ እያልኩኝ ወደ ዛሬው ትምህርት ተገባለሁ። በዛሬው ትምህርት ይዤላችሁ የቀረብኩት የ12ኛ ክፍል ጂኦግራፊ ትምህርት ሌሰን 1 ወይንም ክፍል 1 በዛሬው ትምህርት እናያለን። በዛሬው ትምህርት የምናየው the continental drift theory የሚለውን ርዕስ በዛሬው ትምህርት የምናይ ይሆናል። ይህ ትምህርት ስትማሩ ወይንም ይሄን ትምህርት ከተማራችሁ በኋላ ከናንተ የሚጠበቁ ኦብጀክቲቮች ይኖራሉ። ይሄ ኦብጀክቲቭ ማለት ትምህርቱ ከተማራችሁ በኋላ እናንተ አንደርስታንድ ማድረግ ያለባችሁ ወይንም ትምህርቱ ከተማራችሁ በኋላ እናንተ ጥያቄ ላይ ቢመጡ መመለስ የሚገባችሁ በተለይም መመለስ የሚገባችሁ ሐሳቦች በዛሬው ቶፒክ የምናነሳቸው ይሆናል ማለት ነው። ኦብጀክቲቮቹ በተለይም አራት ቤዚክ ኦብጀክቲቮች ይኖራሉ ማለት ነው። The first objective is identify the continents that constituted Lower Asia and Gondwana land. በዚህ ኮንቲኔንታል ድሪፍት ወይንም በዓለማችን አህጉራት አፈጣጠር ሂደት ውስጥ ሎወር ኤዥያ እና ጎንድዋና ላንድ ብለን የምንጠራቸው ኮንቲኔንቶችን አይደንቲፋይ ማድረግ። ሁለት explain the geological evidences that support continental drift theory. ሁለተኛ ኦብጀክቲቫችን ምንድነው? በዓለም ላይ ያሉ አህጉራት ሆሪዞንታሊ ይንቀሳቀሳሉ ወይንም ዓለም ላይ ያሉ አህጉራት የዛሬ አፈጣጠራቸውን የሚያሳዩ ኤቪደንሶች ምን ናቸው የሚለውን ማወቅ። ሶስት explain why Alfred Wegener continental drift theory was not easily accepted. ይህ ቲዮሪ በብዙ የስነ ምድር አጥኚዎች ወይንም ስለ መሬት በሚያጠኑ ሳይንቲስቶች ብዙዎቹ ሪጀክት አድርገውታል። ለምንድነው ሪጀክት ያደረጉት የሚለውን እሱን መያዝ ይኖርባቸዋል። በመጨረሻም describe how continental drift theory and plate tectonic theories are related. እነዚህ ሁለቱ ቲዮሪዎች በተለይም ኮንቲኔንታል ድሪፍት ቲዮሪ እና ፕሌት ቴክቶኒክ ቲዮሪ እንዴት ነው ሪሌትድ የሚሆኑት የሚለውን ዲስክራይብ ማድረግ ይጠበቅባቸዋል ማለት ነው። ስለዚህ አራት ቤዚክ የሆኑ ኦብጀክቲቮችን ወይንም አራት ቤዚክ የሆኑ ሐሳቦችን እናንተ መረዳት አንደርስታንድ ማድረግ ይጠበቅባቸዋል ማለት ነው። ይሄን ካልኳችሁ ወደ ትምህርቱ ስገባ the continental drift theory it presupposes that the earth's continents have drifted or moved over geologic time relative to each other across the ocean bed. ስለዚህ ኮንቲኔንታል ድሪፍት ቲዮሪ የሚያወራን ምንድነው? ዓለም ላይ ዛሬ በዓለም ላይ የምናገኛቸው ሰባቱ አህጉራቶች ሆሪዞንታሊ የሚያደርጉትን እንቅስቃሴ የሚዳስስ ሐሳብ ይሆናል ማለት ነው። በተለይም እነዚህ ኮንቲኔንቶች እንቅስቃሴያቸው ወይንም ሆሪዞንታሊ ድሪፍት የሚያደርጉት from ocean beds። እንግዲህ 11ኛ ክፍል እንደተማራችሁት ግሎባሊ there are 7 continents plus 5 large oceans. ስለዚህ እነዚህ ሰባቱ አህጉሮች ሆሪዞንታሊ ሙቭ የሚያደርጉት ወይም የሚንቀሳቀሱት from ocean beds, from the deepest point of ocean. It suggests that the present continents were formed from a single continent is called Pangaea or Pangaea. ይሄ ቲዮሪ የሚነግረን ምንድነው? እነዚህ አህጉራቶች ወይንም ዛሬ የምናያቸው በዓለም ላይ የምናገኛቸው ሰባቱ አህጉራቶች የተፈጠሩት ከአንድ ወጥ ከሆነ የመሬት ክፍል ነው ብሎ ነው የሚያስቀምጠው። ያ ወጥ መሬት ክፍል ምን ብሎ ጠራው? ሲንግል ኮንቲኔንት is called Pangaea or Pangaea ብሎ ያስቀምጠዋል ማለት ነው። Pangaea or Pangaea means pan refers to all, Gaea or Gaea refers to earth. Pangaea means all earth or single supercontinent. During Carboniferous period, which means 350 million years ago, Pangaea was located around South Pole.
እንግዲህ አሁንም 11ኛ ክፍል ስትማሩ አራት ቤዚክ ኤራዎች እንዳሉ ተምራቸዋል። ፕሪካምቢሪያን፣ ፓሊዮዞይክ፣ ሜሶዞይክ ኤንድ ሴኖዞይክ። ፕሪካምቢሪያን፣ ፓሊዮዞይክ፣ ሜሶዞይክ ኤንድ ሴኖዞይክ። እነዚህ አራቱ ኤራዎች በእያንዳንዱ ኤራ የመሬት ስትራክቸር ወይም ፖዚሽኑ ምን ይመስል እንደነበረ በ11ኛ ክፍል ትምህርት ተምራቸዋል። ሶ ዱሪንግ ካርቦኒፈርስ ፔሪድ ማለት ፓላዞይክ ኤራ ላይ ያለ ፔሪድ ነው። ሶ በዚህ ጊዜ ወይንም የዛሬ 350 ሚሊዮን ዓመት ገደማ ፓንጊያ ወይንም ሲንግል ሱፐር ኮንቲነንት ብለን የጠራነው የመሬት ክፍል የት ነበር ይላል? ሳውዝ ፖል ቢሎ ኢኩዌተር ማለት ነው። ልክ እዚህ ጋር ያለው ማፕ እንደሚያሳየን ማለት ነው። ይሄ ማፕ እንግዲህ እንደሚያሳየን ፓንጊያ አብዛኛውን ክፍሉ የነበረው የት ነው ያለን ነው? ሳውዝ ፖል ወይንም ከይሄኛው ጫፍ ላይ ነበረ። ስሩ ታይም ግን ወደ ላይ ምን አደረገ ይላል? ድሪፍት አደረገ። ስሩ ታይም ድሪፍት ዋርድ ኢኩዌተር ኤንድ ኖርዝ ፖል። ስለዚህ አብዛኛው የመሬት ክፍል ወይንም ወጥ የሆነው የመሬት ክፍል የት ነበረ ማለት ነው? ሳውዝ ፖል ላይ ነበረ ማለት ነው። መቼ? ዲሪንግ ካርቦኒፈርስ ፔሪድ። ካርቦኒፈርስ ፔሪድ ኢዝ a part of what? Paleozoic era. ሶ ይሄ ወጥ የሆነው የመሬት ክፍል ስሩ ታይምን አደረገ? ሰፓሬት አደረገ። which means Europe and Asia, North America, Eurasia here, North America, Africa, South America, Antarctica, India, Australia. ሶ እነዚህ የመሬት ክፍሎች በጊዜ ሂደት ውስጥ ሰፓሬት አደረጉ ማለት ነው። ሶ ይሄ ሰፓሬሽን የጀመረው መቼ ነው? ዲዩሪንግ ሜሶዞይክ ኤራ which means ፓሊዮዞይክ ኤራ ስንል ምን ማለት ነው? ከመቼ ጀምሮ ያለው ጊዜ ነው? ከ4.5 ቢሊየን ይርስ up to 600 ሚሊየን ይርስ ያለው ጊዜ ነው። is called Paleozoic. then is called Precambrian. ወደ ፓሊዮዞይክ ስንሄድ ፓሊዮዞይክ ከ600 እስከ 250 ሚሊየን ይርስ ያለው ጊዜ ነው። is called Paleozoic. ሜሶዞይክ ስንል ደግሞ ከ250 እስከ 70 ሚሊየን ይርስ ያለው ጊዜ ነው። and the last one is Cenozoic, 70 ሚሊየን ይርስ up to recent ያለው ጊዜ ነው። ሶ በእነዚህ ጂኦሎጂካል ታይሞች ነው ኮንቲነንቶቹ ሰፓሬት ያደረጉት ማለት ነው። ሶ ፓንጂያ started to break into several parts in the Triassic period. Triassic period means the subdivision of Mesozoic era ይሆናል ማለት ነው። It is breaking up into Lower Asia and Gondwana land. So through time ይሄ መሬት ክፍል ለሁለት ትላልቅ ወደሆኑ መሬት ክፍሎች ተከፈለ ማለት ነው። ስለዚህ እንዳጠቃላይ አራት ቤዚክ የሆኑ ኤራዎች አሉ። በእነዚህ ኤራዎች ውስጥ ኮንቲነንቶቹ through time ሰፓሬት ያደረጉ ዛሬ ያለውን ዛሬ ያሉትን አህጉራቶች ፎርም አደረጉ ማለት ነው። so it is breaking up into Lower Asia and Gondwana lands. so እዚህ ጋር ዲያግራሙ ላይ እንደምታዩት ይሄ ዲያግራም እንደሚያሳየን ያ ማለት የዛሬ 200 ሚሊየን ይር ወይንም ሚሊየን ዓመት ገደማ ዓለም ላይ ያለው አህጉራት በዚህ አይነት ቅርጽና ስትራክቸር ነበሩ ማለት ነው። ከላይ ያለው ሎወር ኤዥያ ብለን የምንጠራው ነው ሎወር ኤዥያ፣ ከታች ያለው ደግሞ ጎንድዋና ላንድ ብለን የምንጠራው ነው። ያ ማለት ይሄ ላይን ወይም this line refers to what? Equator. so above equator is called northern hemisphere, below equator is called southern hemisphere. so ከኢኩዌተር በላይ ያለው ሎወር ኤዥያ ነው፣ ከኢኩዌተር በታች ያለው ጎንድዋና ላንድ ይሆናል ማለት ነው። so ሎወር ኤዥያ ብለን የምንጠራቸው የትኞቹ የዓለም ክፍሎች ናቸው? ሎወር ኤዥያ is the northern part of what? Pangaea or Pangaea. It is called what? The northern part. It is consisting of North America, Europe and Asia. so እዚህ ጋር የምናያቸው ማለት ነው here North America, here Eurasia, Europe plus Asia, Europe plus Asian continent. እነዚህ አንድ ላይ ምን ተባሉ ማለት ነው? ሎወር ኤዥያ። ስለዚህ የመጀመሪያው ኦብጀክቲቫችን ምንድነው? ሎወር ኤዥያ ብለን የምንጠራቸው የትኞቹ የዓለማችን አህጉራቶች ናቸው? ጎንድዋና ላንድ ብለን የምንጠራቸው የትኞቹ የዓለማችን ክፍሎች ናቸው የሚለውን ነው ማለት ነው መያዝ ያለባችሁ። ስለዚህ ሎወር ኤዥያ ስንል እነዚህ ይሆናሉ። ኖርዝ አሜሪካ፣
Europe and Asia. It is called the northern part of Pangaea. The other one is Gondwana land. Gondwana land. It is the southern part of Pangaea. Southern part of Pangaea. ከኢኩዌተር በታች ያለው የመሬት ክፍል ማለት ነው። የትኛው ማለት ነው? ይሄኛው ቦታ ማን ብለን ጠራ ነው? is called Gondwana land. Gondwana land include or consisting of South America, Africa, Arabian Peninsula and Indian subcontinent, Antarctica and Australia. ስለዚህ እነዚህ ቦታዎች ጎንድዋና ላንድ ብለን እንጠራቸዋለን ማለት ነው። ሶ እነዚህን ጎንድዋና ላንድ ከላይ ያለውን ሎወር ኤዥያ ብለን የጠራ ነው ኢሮፕ እና ኖርዝ አሜሪካ ይሆናል ማለት ነው። Both continents are subdivided into the present continent's location through the process of drifting. ሶ ዛሬ ዓለም ላይ ያሉት አህጉራቶች ፎርም ያደረጉት ወይንም ዛሬ ያላቸውን ስትራክቸር እና ቅርጽ የያዙት by the process of what? Drifting or movement ነው ማለት ነው። ሆሪዞንታሊ ባደረጉት እንቅስቃሴ ዛሬ ያላቸውን ስትራክቸር እና ቅርጽ ይዘዋል ማለት ነው። This drifting as a whole took place over millions of years. ስለዚህ ይሄ የብዙ ዓመታት ወይም የብዙ ሚሊዮን ዓመታት ድምር ውጤት ነው ማለት ነው። ልክ እዚህ ማፑ ላይ እንደሚያሳያችሁ አንድ ቁጥር ላይ during Permian period or 225 million years ago ዓለም ላይ ያሉት አህጉራቶች እዚህ ማፑ ላይ የምታዩት ስትራክቸር ይኖራቸዋል ማለት ነው። ያ ማለት ወጥ የሆነ የመሬት ክፍል ያላቸው እንደ ዛሬ ወጥ የሆነ ስትራክቸር የሌላቸው ነገር ግን አንድ ወጥ የሆነ የመሬት ክፍል የሆኑበት ነው። Next during Triassic period ነው። Triassic period means during Mesozoic era which is 200 million years ago. ሶ በዚህ ጊዜ ደግሞ የተወሰነ የስትራክቸራል ምን አለ ቼንጅ አለ ማለት ነው during Triassic period። ወደ Jurassic period ስንሄድ ደግሞ which is 135 million years ago. ሶ ያላቸው ስትራክቸር ከመጀመሪያው የተለወጠ አይነት ስትራክቸር አይኖራቸዋል። ወደ አራተኛው ስንሄድ during Cretaceous period which is 65 million years ago which means the end of what Mesozoic era ማለት ነው። ስለዚህ ያላቸው ቅርጽ እዚህ ጋር ማፑ ላይ የምታዩት ስትራክቸር ይመስላል። የመጨረሻው ወይም present day ወይም ዛሬ ያላቸው ስትራክቸር ደግሞ የያዙት during Cenozoic era ነው ማለት ነው። ስፔሲፊካሊ during Quaternary period ይሆናል ማለት ነው። ሶ እዚህ 5 ቁጥር ላይ ወይንም present ሎኬሽናቸው 5 ቁጥር ላይ ያለው ይመስላል ማለት ነው። ስለዚህ ዓለም ላይ ያለው አህጉራት through time or through geological process or through drifting ዛሬ ያላቸውን ስትራክቸር ይዘዋል የሚል ነው ማለት ነው። continental drift theory. This theory is developed by Alfred Wegener. Alfred Wegener is a German meteorologist. So ይህ ሰው ጂኦሎጂስት አይደለም፣ ነገር ግን ስለ አየር ሁኔታን የሚያጠና ስኮላር ነው። ሶ አልፍሬድ ቬግነር ዓለም ላይ ያሉት ክላይሜቶች የተለያየ ቬሪዬሽን አላቸው የሚል አሰምሽን ነበረው። ሶ ይሄ አሰምሽን ከምን መጣ ብሎ ሲያስብ ምናልባት እነዚህ ኮንቲነንቶች ሆሪዞንታሊ ሰፓሬት ያደረጉ ስትራክቸራቸው ቼንጅ ያደረገ ክላይሜት ቬሪዬሽኑ እንዲፈጠር ምክንያት ሆነዋል የሚል አሰምሽን ላይ ደርሰዋል ማለት ነው። ስለዚህ continental drift theory refers to what? The movement of continents from where? From ocean beds. ስለዚህ እዚህ ጋር ያለው ዲያግራም በቀላሉ ዓለም ላይ ያለው አህጉራት ስትራክቸራቸው ምን ይመስላል ወይንም ሙቭመንታቸው ምን ይመስላል የሚለውን ያሳየናል ማለት ነው። ያ ማለት እዚህ ጋር የመጀመሪያው ዲያግራም is called Pangaea. So after Pangaea separated into two. These are Lower Asia and Gondwana land. And Gondwana land in Lower Asia is covered by water bodies called Tethys Sea. Then finally it forms the 7 continents. So እነዚህ ኮንቲነንቶች በጂኦሎጂካል ሪፍት ወይንም በጂኦሎጂካል ድሪፍት ፎርም አድርገዋል ብሎ ይሄ ቲዮሪ ሲያስቀምጥልን ኤቪደንሱ ምንድነው? So what is the proof or what is the hypothesis of this continental drift theory? The concept was proposed by a German meteorologist. It's called Alfred Wegener. So Alfred Wegener in 1912 developed a theory called continental drift theory. The theory helps
the idea of a large united landmass consisting of most of the Earth's continental regions. So ይሄ ቲዮሪ በዋነኝነት አንድ ወጥ የነበረው የመሬት ክፍል through geological process it forms what 7 largest continents የሚል ነው ማለት ነው። so ኤቪደንሶቹ ስናይ ቤዚካሊ አራት ቤዚክ ኤቪደንሶች ይኖሩናል ማለት ነው። አራት ቤዚክ ኤቪደንሶች the first one is coastline similarity. The first one is what? Coastline similarity. The second one is rock type and structural similarities. The third evidence is fossil evidence. And the fourth evidence is paleoclimatic evidence ይሆናል ማለት ነው። coastline similarity ስንል የእያንዳንዱ አህጉር በተለይም አፍሪካና ሳውዝ አሜሪካን ብንወስድ ውቅያኖስና የመሬት ክፍል የሚለየው የመሬት ክፍል ላይ ያለው ስትራክቸር ወይንም ቅርጽ፣ ሁለተኛ ሮክ ታይፕ የአለት አይነቶችና የአለቶቹ መመሳሰል፣ ሶስት የተለያዩ ቅሪተ አካላቶች በተለይም the remain of plant and animals፣ አራት paleoclimatic evidence past climate evidences። ስለዚህ እነዚህ አራት ቤዚክ ኤቪደንሶች ይኖራሉ ማለት ነው። ሶ እዚህ ጋር paleoclimate means ancient climate ነው እንጂ recent climate አይደለም። so it is ancient climate evidence። so አንድ በአንድ ስናያቸው coastline similarity. The coastline of Africa and South America have remarkable similarity in opposite side of Atlantic Ocean. ስለዚህ የአፍሪካ አህጉርና የሳውዝ አሜሪካ አህጉር coastline መመሳሰል ምን ብሎ ይጠራቸዋል? This coastline fit together like a piece of jigsaw puzzle. ልክ ገጣጥመን እንደምንጫወትባቸው ጌሞች አይነት ነው የሚል ነው። ምን ማለት ነው? አንዱ ኮንቲነንት ሌላውን ፊት ማድረግ ይችላል ወይንም አንዱ ኮንቲነንት ያ ማለት የአፍሪካ አህጉር ከሳውዝ አሜሪካ ጋር ፊት ማድረግ ይችላል ወይንም መግጠም ይችላል የሚል ነው ማለት ነው። ልክ እዚች ጋር ማፕ ላይ እንደምታዩት ማለት ነው። ሶ ጂግሳው ፐዝል ስንል የትኛው ነው? እዚህ ጋር ያለው ዲያግራም ነው። እንዲህ አይነት ጌሞችን ገጣጥመን የምንጫወትባቸው አይነት ጌሞች አይነት ነው። ስለዚህ እዚህ ጋር coastline similarity ስንል the western coast of South America and the eastern coast of South America and the western coast of Africa. ይሄ የሁለቱ coastline ምን ማድረግ ይችላል? ፊት ማድረግ ይችላል ማለት ነው። የማንና የማን? የሳውዝ አሜሪካና የአፍሪካ ማለት ነው። so the first evidence is coastline similarity. The coastlines are like what? A jigsaw puzzle ይሆናሉ ማለት ነው። so የመጀመሪያ ኤቪደንስ እሱ ይሆናል ማለት ነው። ሁለተኛ ኤቪደንስ ጋር ስንሄድ rock type and structural similarity. በተለያዩ የዓለም አህጉራት ውስጥ የምናገኛቸው የአለት አይነቶችና የነዚህ አለቶች ስትራክቸራቸው ወይንም ቅርጻቸው መመሳሰል፣ በተለይ ማውንቴን ቤዞችን ብንወስድ ማውንቴኖች ስትራክቸራቸው ሲሚላር የሆነ በተመሳሳይ ጂኦሎጂካል ፕሮሰስ ፎርም ያደረጉበት ሂደት ማለት ነው። so the second evidence is rock type and structural similarity. When we fit the continents of Africa and South America back together again, we find that እንደቀደሙ የአፍሪካና ሳውዝ አሜሪካ ኮንቲነንቶች ወስደን ብናይ በእነዚህ ኮንቲነንቶች ውስጥ ያሉ rock typeዎችን the first one is rock type, the second one is the age of rock, the third one is mountain belts. እነዚህ ሶስቱ ብንወስድ similarity ይኖራቸዋል። similar rock type extend from one continent to another. ልክ እዚህ ማፕ ላይ እንደምታዩት ኮንቲነንታል ሼልፍ አለን matching ancient rock assemblages. ይሄ በቢጫ ከለር ያለው ተመሳሳይ አለት ያለባቸው የዓለም አህጉራትን የሚያሳዩ ናቸው ማለት ነው። ሲሚላር የሆኑ ማለት ነው። ኖርዝ አሜሪካ፣ ሳውዝ አሜሪካ፣ አፍሪካ፣ ኢሮፕ ሁሉንም ብንወስዳቸው ምን ይሆናል? ተመሳሳይነት ይኖረዋል ማለት ነው። እንዲሁም እነዚህ ሮኮች ምን አላቸው? the same age, similarity of what? ages. The last one is similar mountain belts also extend from one continent to another. so next ያለው ምንድነው? mountains like mountains which are found in Canada match with Norway and Sweden. Appalachian mountain match with United Kingdom mountains. so በእያንዳንዱ አህጉር ላይ የምናገኛቸው በተለይም በእያንዳንዱ አህጉር
ኤጅ ወይንም መጨረሻ ላይ የምናገኛቸው ማውንቴኖች ሲሚላሪቲ ይኖራቸዋል ማለት ነው። ልክ እዚህ ማፑ ላይ እንደምታዩት ማለት ነው። ለምሳሌ እዚህ ኖርዝ አሜሪካ ላይ በተለይም ካናዳ፣ ዩኤስኤ ላይ የምናገኛቸው ምን አፓላቺያን ማውንቴኖች እና ኖርዌይ እና ስዊድን ወይንም ካልዶኒያን ማውንቴን ብለን የምንጠራቸው ማለት ነው። ካልዶኒያን ኦር ካልዶኒድስ ካልዶኒያን ማውንቴንስ ሲሚላር ዊዝ ዋት Appalachian mountains. So Caledonian mountains are mountains which are found in Scandinavian countries, Norway, Sweden, Iceland. እነዚህ ኤሪያዎች ላይ የሚገኙ ማለት ነው። The other one is the northwestern part of Africa, similar with the southern part of Africa. Similarity between Atlas mountain and Cape Ridge mountains. ስለዚህ በእነዚህ ማውንቴኖች ሲሚላር መሆናቸው ኮንቲኔንቶቹ አንድ እንደነበሩና በጊዜ ሂደት ግን ምን እንዳደረጉ ያሳየናል ማለት ሰፓሬት እንዳደረጉ የሚያሳየን ኤቪደንስ ነው ማለት ነው። ለምሳሌ እነዚህ ማውንቴኖች ስንወስድ they are called what fold mountains. So what is fold mountain mean? Fold mountain means a mountain which are formed by what? Folding. So they are formed by compressional forces. ኮምፕሬሽናል ፎርስ እንል ሁለት ፎርሶች ወደ ተመሳሳይ ዳይሬክሽን ሲገፋፉ የመሃለኛው የመሬት ክፍል ምን ያደርጋል? upward bend ያደርጋል and it forms what? Fold mountain. The second one is those mountains are the result of what? Sedimentary rocks. እነዚህ አለቶች የተፈጠሩት እነዚህ ማውንቴኖች የተፈጠሩት ከሴዲመንተሪ ሮኮች ነው ማለት ነው። And the third one is all of those mountains are found along the edge of continents. Edges of continent. Edge means የእያንዳንዱ ኮንቲነንት የመጨረሻው ፓርት ወይ የመጨረሻው ክፍል ላይ የሚገኙ ናቸው ማለት ነው። አፍሪካ ላይ ኖርዝ ዌስተርን እና ሳውዘርን አፍሪካ ላይ ደግሞ ሳውዝ ኢስተርን ኮስት ላይ የምናገኛቸው ይሆናሉ ማለት ነው። ስለዚህ እነዚህ ማውንቴኖች በወጥነት አንድ የሚያደርጋቸው አንደኛ they are formed by what? Compressional force. ሁለት they are the result of what? Sedimentary rocks. ያው እንደምታውቁት ሎወር ግሬድ ላይ እንደተማራችሁት ሶስት አይነት አለቶች እንዳሉ ተምራችኋል። ሴዲመንተሪ፣ ኢግኒየስ፣ ሜታሞርፊክ። ሴዲመንተሪ ሮኮች ከሌላው ሮክ ለየት የሚያደርጋቸው ምንድነው? የራሳቸው የሆነ ሌየር ያላቸው ንጣፍ ያላቸው ናቸው። አንዱ በአንዱ ላይ ተደራርቦ የተፈጠረ የአለት አይነት ነው ማለት ነው። ልክ እዚህ ጋር ዲያግራሙ ላይ እንደምታዩት ይሄ ምስለው ማለት ነው። ለሴ ኤ ቢ ሲ ብንወስድ የተለያየ የአለት ምንድነው ንብብር ነው ማለት ነው። ይሄ ንብብር ምን አድርጎታል ማለት ነው? አለቱ በቀላሉ እንዳይሰበር አድርጎታል ማለት ነው። ሶስተኛው ፎሲል ኤቪደንስ ነው። ፎሲል ኤቪደንስ እንል ማለት ነው ቅሪተ አካላቶች ማለት ነው። በተለይም the remain of what? Plant and animals. Case of several fossil organisms had been found on either side of the Atlantic Ocean, implying that the continents were once joined together. ስለዚህ በቀላሉ ቅድም የወሰድናቸው ሁለቱ ኮንቲኔንቶች ስንወስድ ሳውዝ አሜሪካ ፕላስ አፍሪካ ስንወስድ በእነዚህ አህጉራት ላይ የምናገኛቸው ፎሲልስ ኦፍ ኦርጋኒዝም የተለያዩ እንስሳቶች ቅሪት የሚያሳየን ኤቪደንስ ምንድነው? እነዚህ ኮንቲኔንቶች አንድ እንደነበሩ ነገር ግን ስሩ ታይም ምን እንዳደረጉ ያሳየናል? ሰፓሬት እንዳደረጉ ያሳየናል ማለት ነው። ፎሲል ኦፍ ኦርጋኒዝም that could not fly or swim. ለምሳሌ አንዱን ይሄ ኤግዛምፕል ብንወስድ ምንድነው? የነዚህ ኦርጋኒዝሞች ፎሲል ወይም እነዚህ ኦርጋኒዝሞች ፍላይ እንደማይበሩና ስዊም እንደማያደርጉ ነው የሚያሳየን ማለት ነው። which means ከአንዱ ኮንቲኔንት ወደ አንዱ ኮንቲኔንት ሙቭ እንደሚያደርጉ ወይም እንደሚንቀሳቀሱ የሚያሳየ ነው ማለት ነው። ምክንያቱም የነዚህ ፎሲሎች ሪሜን መገኘቱ ማለት ነው። Fossil of Mesosaurus are found on both sides of the Atlantic in South America and Africa. So the best example is the fossil of Mesosaurus. Mesosaurus ስንል ማለት ነው አንዱ የዳይኖሰር ዝርያ ነው። የዚህ የዳይኖሰር ዝርያ በዋነኝነት በአፍሪካና በሳውዝ አሜሪካ መገኘቱ አንዱ ኤቪደንስ ይሆናል ማለት ነው። Mesosaurus was a small reptile that lived about 200 million years ago. የዛሬ 250 ሚሊዮን ዓመት ገደማ ምድር ላይ የሚኖር አንዱ ኦርጋኒዝም ወይም ሬፕታይል ነው ማለት ነው። ስለዚህ ሶስተኛው ኤቪደንስ ምንድነው? የተለያዩ ቅሪቶች በተለያዩ አህጉራቶች መገኘታቸው።
በቀላሉ እዚህ ጋር ያለው ማፕ ይሄን ሊያሳየን ይችላል ማለት ነው። ሲምፕሊ እዚህ ጋር ያለው ማፕ ምን ያሳየናል? አፍሪካ፣ ሳውዝ አሜሪካ፣ ኢንዲያ፣ አንታርክቲካ፣ አውስትራሊያ ላይ ያሉ የተለያዩ ቅሪቶችን ማየት እንችላለን ማለት ነው። ለምሳሌ ፎሲል ሪሜንስ ኦፍ ዳይኖሰርስ ኢን ዲፍረንት ፓርት ኦፍ ዘ ግሎብ ዘ ሪሜን ኦፍ ፕላንት ኢን ዲፍረንት ፓርት ኦፍ ዋት the continents. For example, Antarctica ብንወስድ the remain of different kind of plants or the remain of different kind of animals in different continents. The best example is the fossil of what? Mesosaurus. ስለዚህ እዚህ ጋር ደግሞ more clarify ሊያደርግልን የሚችለው እዚህ ጋር የምናገኛቸው ፎሲል ሪሜኖች አፍሪካ ላይ ወይም ይሄኛው ኮስት ላይ እናገኛቸዋለን ማለት ነው። ስለዚህ እነዚህ ኮንቲነንቶች በሂደት ሰፓሬት እንዳደረጉ ነው የሚያሳየን ማለት ነው። የመጨረሻው ኤቪደንስ የሚሆነው ፓሊዮ ክላይማቲክ ኤቪደንስ ይሆናል። ፓሊዮ ክላይማቲክ ኤቪደንስ ፈርስት ዋት ኤንሸንት ክላይሜት ኤቪደንስ ኤንሸንት ኦር ፓስት ክላይሜት ኤቪደንስ ይሆናል ማለት ነው። ሲሚላሪቲ ኦፍ ክላይሜት ዴታ ሪኮንስትራክትድ ፍሮም ሮክ ስትራክቸር አር ሲሚላር ኢን ዘ ፕሬዘንት ኮንቲነንትስ ሲሚላሪቲ ኦፍ ክላይሜት ዴታ ተመሳሳይ የሆነ የአየር ንብረት ጥንት የነበረ የአየር ንብረት ዛሬ በተለያዩ አህጉራት ላይ የምናየው ሲሚላሪቲ ወይም ተመሳሳይነት ይኖረዋል ማለት ነው። ለምሳሌ እዚህ ጋር እንደሚያሳየን የዓለምን ክላይሜት በሶስት ዞኖች እንከፍለዋለን according to what ancient Greece climate classification. The first one is tropical. The second one is temperate. The third one is polar, which is 90 degree north and south. And the other one is 23.5 degree north. ስለዚህ ከ23 1/2 ዲግሪ እስከ 66 ቴምፕሬት ነው። ከ0 እስከ 23 1/2 ትሮፒካል ዞን ይሆናል። ከ66 እስከ 90 ዲግሪ ኖርዝ እና ሳውዝ ፖላር ክላይሜት ይሆናል ማለት ነው። ስለዚህ ተመሳሳይ አይነት ክላይሜት መገኘቱ በተለያዩ የዓለም ኮንቲነንቶች ማለት ነው። ለምሳሌ እዚህ ጋር አፍሪካ ላይ ብንወስድ እዚህ አፍሪካ ላይ የምናገኘው ክላይሜት ምንድነው? ትሮፒካል ነው። በተቃራኒው እንደገና ደግሞ ሳውዝ አሜሪካ ላይ እዚህ ጋር የምናገኘው ክላይሜት አሁንም ትሮፒካል ክላይሜት ታይፕ ነው። ሶ ክላይሜት ሲሚላሪቲ አለን ማለት ነው። ለምሳሌ እዚህ ጋር ያለው ማፕ እንደሚያሳየን ኖርዝ አሜሪካ፣ ኢሮፕ፣ ኤዥያ ላይ የምናገኛቸው የክላይሜት ዴታዎች ሲሚላሪቲ ይኖራቸዋል ማለት ነው። ኮላር ስዋምፕስ፣ ዴዘርት ሳንድስ፣ ሳልት ዲፖዚት፣ ኮራል ሪፍስ፣ ዴዘርት ኤንድ ትሮፒክስ እነዚህ ቦታዎች ሲሚላሪቲ ያላቸው which means ለምሳሌ ዓለም ላይ ያሉ አህጉራት አብዛኞቹ አህጉራት ላይ የምናገኛቸው ዴዘርት ክላይሜቶች ከ0 ዲግሪ አንስተን እስከ 23 1/2 ዲግሪ ባለው መሃል ነው ማለት ነው። ለምሳሌ አታካማን ዴዘርት ብንወስድ፣ ከላሃሪን ብንወስድ፣ ሳሃራ ዴዘርትን ብንወስድ፣ ታር ዴዘርትን ብንወስድ በተመሳሳይ ላቲቲዩድ ዞን ውስጥ የሚገኙ ናቸው ማለት ነው። ስለዚህ እነዚህ ክላይሜቶች አንድ እንደነበሩና እነዚህ ኮንቲነንቶች ስሩ ጂኦሎጂካል ፕሮሰስ ሰፓሬት እንዳደረጉ የሚያሳየን ይሆናል ማለት ነው። the other evidence is glacier leaf mark rock called striations that show which direction they move በተለይም በአለቶች ውስጥ የምናገኘው የግሌሽር ወይም የግግር በረዶ የቀለጠ አለት ሪሜናንትስ የተወሰኑ ሪሜናንቶች በዋነኝነት ኮንቲነንቶቹ እንዲህ አንድ እንደነበሩና ስሩ ታይም ወደዚህ ሰፓሬሽን እንደመጡ የሚያሳየን ይሆናል ማለት ነው። ሶ ግሌሽር ሊቭ ማርክ ሮክ ኮልድ ስትሬሽንስ that show which direction they move. ሶ እዚህ ጋር የምናየው በእነዚህ አለቶች ውስጥ የምናገኘው የነዚህ ሪሜናንቶች በዋነኝነት ኮንቲነንቶቹ አንድ እንደነበሩና በጊዜ ሂደት ግን ሰፓሬት እንዳደረጉ የሚያሳየን ይሆናል ማለት ነው። ለምሳሌ ኖርዝ ፖል ላይ ግሌሽር እናገኛለን ወይም አይስ ሺት እናገኛለን። እንዲሁም ሳውዝ ፖል ላይም አይስ ሺት እናገኛለን። ስለዚህ እነዚህ ግግር በረዶዎች ሲሚላሪቲ እንዳላቸው ያሳየናል ማለት ነው። which means through time ወይም through the progress of time separate እንዳደረጉና በሂደት ዛሬ ወደ ምናየው ተጨባጭ የመጡበት ሂደትን ያሳየናል ማለት ነው። ስለዚህ ኮንቲኔንታል ድሪፍት ቲዮሪ ስንል ምን ማለት ነው? ቅድም ዲፋይን እንዳደረግነው the continents are separating from where? From oceanic beds. What are the evidences? There are 4 major evidences. The first one is
The first evidence is coastline similarity. The second evidence is rock type and structural similarity. The third evidence is ሶስተኛ ኤቪደንሳችን fossil evidence. The last evidence is paleoclimatic evidence ይሆናል ማለት ነው። ስለዚህ አልፍሬድ ቬግነር እነዚህ ቤዚክ የሆኑ አራት ኤቪደንሶችን አስቀምጦልናል ማለት ነው። ዓለም ላይ ያሉ አህጉራት ሰፓሬት አድርገዋል ሲል አራት ቤዚክ የሆኑ ፕሩፎች ወይንም ሃይፖቴሲሶች አስቀምጠዋል ማለት ነው። ነገር ግን በዛ ሰዓት በነበሩ ስኮላሮች ወይንም ጂኦሎጂስቶች ይሄ ቲዮሪ አክሰፕተብል አልነበረው ወይም ተቀባይነት አልነበረው። ምክንያቱም በዛ ሰዓት በነበሩ ጂኦሎጂስቶች የነበራቸው አሰምሽን እና አልፍሬድ ቬግነር ይዞት የመጣው አሰምሽን ተቃራኒ ስለነበረ ማለት ነው። እነዛ ስኮላሮች ያልተቀበሉበት ምክንያት ምንድነው? Why was Wegener's continental drift theory is not easily accepted? ለምን በቀላሉ ተቀባይነት አላገኘም ይሄ ቲዮሪ? It was rejected by scientific community of the time. Rejected by scientific community of the time. There are four main reasons for the rejection of the theory. ስለዚህ አራት ቤዚክ ምኖች አሉ ኤቪደንሶች አሉ። So the first evidence ወይም ይሄ ቲዮሪ ውድቅ ያደረጉበት ምክንያት ቬግነር was not a geologist የሚል ነበረ። አልፍሬድ ቬግነር ጂኦሎጂስት አይደለም። ምክንያቱም እሱ በፕሮፌሽኑ ሜትሮሎጂስት ነው። ሜትሮሎጂስት ሚን ስለ አየር ትንበያ የሚያጠና ሰው ነው እንጂ ስለ ምድር ወይንም ስለ እርዝ ሌየር ክረስት ማንትል ኮር እና ስትራክቸሩና የኮንቲነንቶች ሙቭመንትን የሚያጠና ሰው አልነበረም። በዚህ ምክንያት ይሄ ቲዮሪ ተቀባይነት ሊኖረው አይገባም። ምክንያቱም ኤቪደንሱ ጠንካራ የሆነ ተጨባጭ የሆነ አይደለም በሚል ነው ማለት ነው። So the first one is Wegener was not a geologist by profession. Which of the course was most welcomed by his opponents? ስለዚህ አብዛኞቹ አክሴፕት አላደረጉም። Due to what? He is a meteorologist, not a geologist የሚለው ማለት ነው። ሁለት most influential geologists at that time were based in the northern hemisphere, whereas most of the conclusive data comes from the southern hemisphere. እንግዲህ በዛ ሰዓት የነበሩ ጂኦሎጂስቶች የሚያምኑት የነበረው ምንድነው? ኮንቲነንቶቹ ከኖርዘርን ሄሚስፌር ተነስተው ወደ ሳውዘርን ሄሚስፌር ድሪፍት ያደረጉት የሚል ነበረ አብዛኞቹ ጂኦሎጂስቶች ያስቀመጡት ማለት ነው። ነገር ግን ኮንክሉሲቭ ዳታው የተገኘው አልፍሬድ ቬግነር ይህን ቲዮሪ ዴቨሎፕ ሲያደርግ ያገኘው ኮንክሉሲቭ ዳታው እነዚህ ኮንቲነንቶችን ከሳውዘርን ሄሚስፌር መጡ የሚል ነው። ስለዚህ በሁለቱ መሃል ምን መጣ ማለት ነው? ተቃርኖ መጣ ማለት ነው። አልፍሬድ ቬግነር ከሳውዘርን ሄሚስፌር ነው ኮንቲነንቶች ሙቭ ያደረጉ ያለው ወይም ኮንክሉሲቭ ዳታው ያሳየው ከሳውዘርን ሄሚስፌር ሙቭ እንዳደረጉ ነው። ነገር ግን ጂኦሎጂስቶቹ የተቀበሉት ሐሳብ ደግሞ ወይንም የሚያምኑበት የነበረው ደግሞ ከኖርዘርን ሄሚስፌር መጡ የሚል ነበረ ማለት ነው። So the second one is most influential geoscientists at the time were based in the northern hemisphere, whereas most of the conclusive data comes from southern hemisphere. The third evidence is Wegener thought that Pangaea did not break up until Cenozoic era. So ሶስተኛ ያልተቀበሉበት ወይም ሪጀክት ያደረጉበት ምክንያት አልፍሬድ ቬግነር ምን ነበር ያለው? ፓንጂያ ወይንም ይሄ ሱፐር ኮንቲነንት ብለን የጠራ ነው የመሬት ክፍል እስከ ሴኖዞይክ ኢራ። ሴኖዞይክ ኢራ ማለት ከ70 ሚሊዮን ዓመት አንስቶ እስከ ዛሬ ያለው ከ70 ሚሊዮን እስከ ዛሬ ያለው ጊዜ ማለት ነው። እስከዛ ጊዜ ድረስ ይሄ ፓንጂያ ወይም የዓለማችን አህጉራት ሰፓሬት አላደረጉም የሚል ነበር። And scientists found it hard to believe that so much continental drift could have occurred in short time. ስለዚህ ቬግነር ሴኖዞይክ ድረስ ምን አላደረገም ብለዋል? ሰፓሬት አላደረገም። እነዛ ግን በቅርብ ጊዜ ወይ በአጭር ሰዓት ነው ሰፓሬት ያደረገው ወደሚል ድምዳሜ ነበር የሄዱት ማለት ነው። ስለዚህ አሁንም እዚህ ጋር ምን አለ? አልተስማሙበትም፣ ሐሳቡ ሪጀክት አደረጉት ማለት ነው። አራት lack of direct evidence for the movements ቀጥታ ተያያዥነት ያላቸው ማስረጃዎች አለመገኘቱ። ስለዚህ የአልፍሬድ ቬግነር ቲዮሪ ወይንም ኮንቲነንታል ድሪፍት ቲዮሪ በአራት ምክንያቶች በዛ ሰዓት በነበሩ ሳይንቲፊክ ኮሚኒቲዎች ተቀባይነት አልነበረውም።
ስለዚህ እንዳጠቃላይ የዛሬው ትምህርት በአጠቃላይ ያወራነው ስለ ኮንቲኔንታል ድሪፍት ቲዮሪ what is continental drift theory what are the evidences and why the theory is not accepted by geoscientists የሚለውን ትምህርት ነበር በዛሬው ክፍለ ጊዜ ያየነው ስለተከታተላችሁኝ አመሰግናለሁ ቻናሉን ላይክ ሰብስክራይብ እንዲሁም ሼር ማድረጋችሁ አትርሱ እናንተ ብቁ ለማድረግ የበኩላችንን ጥረት እናደርጋለን ይህን ድጋፋችሁ ደግሞ ላይክ ሼር በማድረግ እንድታሳዩን በአክብሮትና በትህትና ጠይቃለሁ ቴንክ ዩ